አመሻሽ 11 ሰዓት ላይ በርንሌይ ከአርሰናል የሚያደርጉት ጨዋታ ይተበቃል። በርንሌይ በሊጉ 19ኛ ደረጃ ላይ ነው የሚገኘው። እስካሁን ድረስ በፕሪሚየር ሊጉ ምንም ጨዋታ አላሸነፈም። ከዚያውጭ እንግዲህ በጉዳት ምክንያት የማያሰልፋቸው ተጫዋቾችም አሉ። በዛሬ ግን መልካሙ ዜና ለበርንሌይ ናታን ኮሊንስ ከጉዳት ተመልሶ ዛሬ በተከላካይ ስፍራ ላይ ሲጫወት እንመለከተዋለን። በአርሰናል በኩል ቶማስ ፓርቴ በዛሬው ጨዋታ ላይ በቋሚነት እንደሚሰለፍ ይተበቃል። ምክንያቱም ባለፈው ሳምንት ከኖርዊች ጋር በነበረው ጨዋታ ተቀይሮ ወደ ሜዳ ገብቶ ተመልክተናል። ምናልባት ዛሬ በቋሚነት እንኳን አርቴታ ሊጠቀመው ካልቻለ በተቀያሪነት ወደ ሜዳ ሊገባ የሚችልበት እድል በእርግጠኝነት እንዳለ መናገር ይቻላል። ግራኒት ጃካ አሁንም ቅጣት ያለበት ተጫዋች ነው። ስለዚህ ዛሬ አርሰናልን ያገለግልም። ኤሌኒና ደግሞ ሮብ ሆልዲንግ ጉዳት ያለባቸው ተጫዋቾች ናቸው። ስለዚህ እነዚህ ተጫዋቾች ዛሬ አርሰናልን የማያገለግሉ ነው የሚሆነው። በርንሌይ ጉልበት ያለው ኃይልን የቀላቀላ ጨዋታ የሚጫወት ክለብ እንደሆነ ይታወቃል። ረጃጅም ኳሶችን የሚመርጥ ግን አንድ አስገራሚ ቁጥር እየተመለከትኩኝ ነበር። ላለፉት 97 ተከታታይ ጨዋታዎች ላይ አንድም ተጫዋች በቀይ ካርድ አልወጣበትም እና ይሄ በፕሪሚየር ሊጉ ክብረ ወሰን ነው። እንደዚህ አይነት ኃይልን ቀላቅሎ ለሚጫወት ክለብ በተለይ ደግሞ በመከላከሉ በጣም ጠጥሮ የአጥቂ ስፍራ ተጫዋቾችን በጉሸማ ኃይልን በቀላቀለ መንገድ የሚያስቆም ክለብ በሊጉ ተጫዋች እስካሁን ድረስ እንግዲህ በ97 ጨዋታ አንድም ተጫዋች በቀይ ካርድ ያለማጣቱ የሚያስገርም ነው። በዚህ ሳምንት ከትናንትና በስቲያ ደግሞ የአሰልጣኝ ሾን ዳይክን ኮንትራት አራዝሟል። አጀማመሩ መጥፎ ነው በርንሌይ እርግጥ ነው፣ ግን ከቀውስ እንዴት መውጣት እንዳለባቸው የሚያውቁ አሰልጣኝ ናቸው ሾን ዳይክ እና የእሳቸውን ኮንትራት እስከ 2025 ድረስ እንዲቆዩ አራዝሞላቸዋል። አርሰናል ተከታታይ 9 ጨዋታዎችን በተርፍ ሞር በበርንሌይ ሜዳ አልተሸነፈም። ስለዚህ ምናልባት ይሄኛው እንግዲህ ለአርሰናል ደጋፊዎች ዛሬ መልካሙ ዜና ይመስለኛል። በተርፍ ሞር ምናልባት ዛሬም ያለመሸነፍ ጉዞን ሊያስቀጥል ይችላል። 4 ጨዋታዎችን አሸንፏል፣ 5 ጨዋታዎችን ደግሞ አቻ በሆነ ውጤት አጠናቋል። ባለፉት ተከታታይ 9 ጨዋታዎች ላይ ለመጨረሻ ጊዜ በተርፍ ሞር የተሸነፈው አርሰናል በ1973 ነው። ስለዚህ ከዚያን ጊዜ በኋላ በተርፍ ሞር አልተሸነፈም። ምናልባት እንግዲህ ዛሬ ሌላ ታሪክ ይጻፍ ይሆን ወይስ አርሰናል ይሄንኛውን ታሪክ አስቀጥሎ ይጓዛል የሚለው ይተበቃል። ሊቨርፑል ከክሪስታል ፓላስ አመሻሽ 11 ሰዓት ላይ በአንፊልድ ዛሬ የሚደረግ ጨዋታ ነው። ሮቤርቶ ፊርሚኖ ዛሬ በጨዋታው ላይ እንደማይሰለፍ ማረጋገጫ ተሰጥቷል። 3ኛ ተከታታይ ጨዋታ ነው የሚሆነው ዛሬ እንግዲህ የማይሰለፍበት። በብሽሽት ጉዳት ነው ከጨዋታው ውጪ የሆነው። ጆርዳን ሄንደርሰን ዛሬ በቋሚነት ወደ ሜዳ እንደሚገባ ይጠበቃል። ሃርቪ ኤሊየት በባለፈው ሳምንት ጨዋታ ከሊድስ ጋር በነበረው ጨዋታ በጣም አስደንጋጭ ጉዳት አጋጥሞት ከሜዳ ወጥቷል። የርገን ክሎፕ በዘንድሮ የውድድር አመት በዚህ ስፍራ ላይ በአማካይ ስፍራ ላይ በዋናነት በምርጫ የሚያሰልፉት ተጫዋች ሃርቪ ኤሊየት ነበር ሄንደርሰንን አስቀምጦ። ግን እንግዲህ ዛሬ ሄንደርሰን የኤሊየትን መጎዳት ተከትሎ በቋሚነት ሊጀምር ይችላል። እርግጥ ነው የቡድኑ አምበል ነው፣ በጣም ከፍተኛ ጥራት ያለው ተጫዋች ነው፣ ጥያቄ የለውም። በአውሮፓ ቻምፒዮንስ ሊግ ደግሞ በባለፈው ሳምንት ኤሲ ሚላን ላይ በጣም አስደናቂ ግብ አስቆጥሮ አሸናፊ አድርጓል ሊቨርፑልን። ዛሬ በጨዋታው በቋሚነት ይጀምራል ተብሎ ነው የሚጠበቀው። ሉካ ሚሊቪየቪች በባለፈው ሳምንት ከአራት ወራት ጉዳት በኋላ ወደ ሜዳ ገብቶ ተመልክተነው ነበር። እንግዲህ ዛሬ በቋሚነት ጨዋታውን ሊጀምር የሚችልበት እድል እንዳለ ይጠበቃል። ክረምት እንግዲህ ብዙ ዝውውሮችን ፈጽሟል ከክሪስታል ፓላስ ከአሰልጣኝ ጀምሮ እና በክረምት የዝውውር መስኮት ያመጣቸው ኦርሶን ኤድዋርድ፣ ማይክል ኦሊሴ እንደዚሁም ደግሞ ዊል ሂውስ በቋሚ አሰላለፍ ውስጥ ዛሬ አንድ ላይ ገብቶ ልንመለከታቸው እንችላለን እየተባለ ይገኛል። ፓትሪክ ቪየራ በባለፈው ሳምንት የሊጉን የመጀመሪያ ድል ቶተንሃም ላይ አስመዝግበው እንደነበር ይታወቃል። የአርሰናል ተጫዋች ሆኖ አሳልፏል እና ከቶተንሃም ጋር ያለው የታሪክ የባላንጣነት አለ በአርሰናል ተጫዋች አለ እና በባለፈው ሳምንት ደግሞ የመጀመሪያ ድሉን በቶተንሃምን በማሸነፍ ጀምሯል እና ይሄኛው መንገድ ይቀጥላል የሚለው ይጠበቃል። የርገን ክሎፕ በሊቨርፑል አሰልጣኝነት ከተሾሙ በኋላ ከፍተኛውን ጨዋታ ያሸነፉበት መርሃ ግብር ይሄ መርሃ ግብር ነው። 10 ጊዜ በክሪስታል ፓላስን አሸንፈዋል። ስለዚህ ዛሬ የሚያሸንፉ ከሆነ ክሪስታል ፓላስን ያሸነፉበትን የጨዋታ ቁጥር ወደ 11 ከፍ ያደርጋሉ እና ይህንን ክብረ ወሰን ለማጻፍ ነው ወደ ሜዳ የሚገቡት። ሊቨርፑል 14 ጨዋታዎችን በሊጉ አልተሸነፈም እና አሁን ላይ ካሉ የፕሪሚየር ሊግ ክለቦች ብዙ ጨዋታዎችን በሊጉ ያልተሸነፈው ክለብ ሊቨርፑል ነው። ስለዚህ ባለፈው የውድድር ዓመት በጣም አስከፊ የነበረውን መንገድ ካሻሻሉት በኋላ በሊጉም የአውሮፓ ቻምፒዮንስ ሊግ ተሳትፎን ስፍራ ይዘው ሲያጠናቅቁ በውድድር ዓመቱ መጨረሻ አካባቢ ላይ በጣም አስደናቂ ሊቨርፑልን ተመልክተናል። ዘንድሮም በሊጉ አጀማመሩ በጣም ጥሩ ነው እና ያለመሸነፍ ጉዞውን ያስቀጥላል የሚለው ይጠበቃል። ማንቸስተር ሲቲ ከሳውዝሃምፕተን
አመሻሽ 11 ሰዓት ላይ በኢቲሃድ የሚደረግ ጨዋታ ነው። ፔፕ ጓርዲዮላ ባለፉት 3 ተከታታይ የፕሪሚየር ሊግ ጨዋታዎች ላይ አንድ አይነት ጨዋታዎች ተጫዋቾችን ነበር ተጠቅሞ በአሰላለፉ የተመለከት ነው። ዛሬ ግን ምናልባት ለውጦችን ሊያደርግ የሚገደድባቸው ሁኔታዎች አሉ። በተከላካይ ስፍራ ላይ ላፖርት በጉዳት ከጨዋታው ውጪ ነው። ስለዚህ በሱ ስፍራ ላይ ሌላ ተጫዋች ማጫወት የግድ ይጠበቅባቸዋል። ከዚያ ውጪ ባለፉት ሳምንታት ያልነበሩት ኬቨን ደብሮይና እና ፊል ፎደንም ከጉዳታቸው ተመልሰዋል እና እነዚህንም በአሰላለፍ ውስጥ ያስገባል ተብሎ ነው የሚጠበቀው። ጆን ስቶንስ በተከላካይ ስፍራ ላይ ሌላ ጉዳት ያለበት ተጫዋች ነው። የጡንቻ መሳሳብ በጉዳት ያለበት ጆን ስቶንስ ስለዚህ ዛሬ ከማንቸስተር ሲቲ ስብስብ ውጪ የሆነ ተጫዋች ነው። ቲዮ ዋልኮትና አርምስትሮንግ ደግሞ በሳውዝሃምፕተን በኩል ጉዳት ያለባቸው ተጫዋቾች ናቸው። ሼን ሎንግ የኮሮና ቫይረስ ከተገኘበት በኋላ ያለፉት ሳምንታትን ጨዋታ ሲያከናውን አልነበረም። ምናልባት በዚህ ሳምንት እንግዲህ የመጀመሪያ ጨዋታውን ተመልሶ ከማንቸስተር ሲቲ ጋር በሚደረገው ጨዋታ ሊያደርግ ይችላል ተብሎ ነው የሚጠበቀው። ይሄኛው ጨዋታ እንግዲህ በማንቸስተር ሲቲ አሸናፊነት ሊጠናቀቅ እንደሚችል ቀድሞ መናገር ይቻላል። ባለፉት አመታትን ግንኙነታቸውን ከተመለከተን ማንቸስተር ሲቲ በከፍተኛ የበላይነት ነው ጨዋታዎችን ያጠናቀቀው። ከዚያ ውጪ ሳውዝሃምፕተንም በቅርብ ጨዋታዎች ላይ ወደ ማንቸስተር ከተማ መጥቶ ድል ቀንቶት አያውቅም። 6 ጨዋታዎችን አድርጓል ወደ ማንቸስተር ከተማ መጥቶ። ከማንቸስተር ዩናይትድና ከማንቸስተር ሲቲ ጋር የመጨረሻ 6 ጨዋታዎችን 27 ግቦች ተቆጥሮበት ነው የተሸነፈው። ስለዚህ ዛሬ ማንቸስተር ሲቲ ምን ያክል ግቦችን ያስቆጥራል የሚለው ካልሆነ በስተቀር ማሸነፉ ጥያቄ ውስጥ የሚገባ አይመስለኝም። እርግጥ ነው አንዳንዴ እግር ኳስ ላይ የሚፈጠረው አይታወቅም። ሲቲ በሜዳው በመጨረሻ 4 ጨዋታዎች 21 ግቦችን አስቆጥሯል። 13 የተለያዩ ተጫዋቾች ደግሞ ግቦችን አስቆጥሯል እና ይሄ ምን ያክል የማንቸስተር ሲቲ የማጥቃት ተገማች እንዳልሆነ የሚያሳይ ነው። ከዚህ ውጪ ፔፕ ጓርዲዮላ ሁነኛ 9 ቁጥር አጥቂ እንደሌለው ይታወቃል። ግን በተለያዩ አማራጮች ይሄንን ቦታ ሸፍኖት እስካሁን ድረስ በማንቸስተር ሲቲ በ9 ቁጥር አጥቂ ያለመኖር ምክንያት እንግዲህ የተሸነፈበትን ወይም ነጥብ ያጣበትን ጨዋታ አልተመለከትንም። እንደ ቡድን የሚያጠቃው በጣም ፈጣን የአማካይ ስፍራ ተጫዋቾች አሉ። በአስፈላጊ ሁኔታ ደግሞ የመስመር ተጫዋቾቻቸው ግብ ሲያስቆጥሩ ተመልክተናል። እንደ ፌራን ቶሬዝ አይነት ተጫዋቾች በጣም አስደናቂ ግብ የማስቆጠር ክህሎት ያላቸው ተጫዋቾች አሏቸው እና የመስመር አጠቃቀሙ የተለየ ነው አይደል? ፔፕ ጓርዲዮላ ማጥቃትን ምንጊዜ መከወን የሚፈልገው በተጋጣሚ የፍጹም ቅጣት ምት ሳጥን ክልል ውስጥ በቁጥር በዝቶ ነው እና ይህንን አማራጭ መስጠት የሚችሉ ደግሞ የመስመር ላይ የተከላካዮች አሉት። እንደነ ካይወከር አይነት በእያንዳንዱ አጋጣሚ ላይ በተመላልሶ በመጫወት የማይቸገሩ ተጫዋቾች አሉት እና አሁን ዘንድሮም የመሀል አጥቂ ሳይዝ በጣም አስደናቂ ሲቲን ነው እየተመለከትን የምንገኘው። ኖርዊች ከዋትፎርድ 11 ሰዓት ላይ የሚደረግ ጨዋታ ነው። አስቶን ቪላ ከኤቨርተን በምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ምናልባት የአስቶን ቪላና የኤቨርተን ጨዋታ ዛሬ ከሚደረጉ ጨዋታዎች መካከል በሚዛኑ በጣም ጥሩ ጨዋታ ልንመለከት የምንችልበት መርሃ ግብር ሊሆን እንደሚችል መናገር ይቻላል። ኤሚ ማርቲኔዝ እንደዚሁም ደግሞ ኤሚ ቡዌንዲያ ሁለቱ አርጀንቲናውያን ተጫዋቾች የኮሮና ቫይረስ ክልከላን አስመልክቶ ባለፈው ሳምንት ለአስቶን ቪላ ጨዋታ አላደረጉም እና አሁን ለ10 ቀን የለይቶ ማቆያ ውስጥ ነበሩ። ለይቶ ማቆያቸውን አጠናቀው ወደ አስቶን ቪላ ተመልሰው ልምምድ ማድረጋቸው ሰምቷል። ምናልባት በቋሚነት በዚህ ሳምንት ሊጀምሩ የሚችሉበት እድል እንዳለ ይጠበቃል። ዶሚኒክ ካልቨርት ሌዊን በኤቨርተን በኩል ጉዳት ያለበት ተጫዋች ነው እና ዛሬ ለክለቡ ግልጋሎት አይሰጥም። ኤቨርተን ድንቅ አጀማመር ነው በዘንድሮ የእንግሊዝ ፕሪሚየር ሊግ እያደረገ የሚገኘው። በሊጉ 10 ነጥብ ካላቸው 4 ክለቦች መካከል አንዱ ኤቨርተን ነው። ማንቸስተር ዩናይትድ፣ ቼልሲ እና ሊቨርፑል ናቸው 10 ነጥብ ያላቸው በሊጉ እና ከነዚህ ክለቦች መካከል አንደኛው ነው። ስለዚህ ራፋኤል ቤኒፌዝ በጣም ጥሩ ጅማሩ እያደረጉ እንደሆነ በእርግጠኝነት መናገር ይቻላል። ምናልባት ዛሬ የሚያሸንፍ ከሆነ ኤቨርተን ራፋኤል ቤኒፌዝ በሊጉ በጣም አስደናቂው አጀማመራቸው ይሆናል። ከዚህ በፊት የሊቨርፑል አሰልጣኝ ሳሉ በ2007-2008 የውድድር ዓመት ከ5 ጨዋታ 11 ነጥብ ሰብስበው ነበር እና ዛሬ ማሸነፍ የሚችሉ ከሆነ ከ5 ጨዋታ 13 ነጥብ ይሰበስባሉ። ስለዚህ በጣም ከፍተኛ ነው የሚሆነው። ምናልባት አቻ የሚለያዩ ከሆነ ደግሞ የ11 የሊቨርፑል ቤቱን ታሪካቸውን ይስተካከላሉ እንደማለት ነው። ሌላ እንግዲህ እሁድ ትልልቅ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ ቶተንሃም ከቼልሲ 12 ሰዓት ከ30 ላይ ይደረጋል። የለንደን ደርቢ ነው። አዎ የሳምንቱ ትልቅ ጨዋታ ምንም ጥያቄ የለውም። ቶተንሃም በሊጉ በጣም አስደናቂ ጅማሮ አድርጓል። ባለፈው ሳምንት ነው የመጀመሪያ ሽንፈቱን በሊጉ ያስተናገደው። ስለዚህ ቼልሲ ደግሞ
አስቀድመን እንዳነሳ ነው በሊጉ በጣም ጥሩ ጅማሮ ካደረጉና በሊጉ መሪ ከሆኑ 10 ነጥብ ካላቸው ክለቦች መካከል አንደኛው ነው። ስለዚህ በጣም ጥሩ ጨዋታ ልንመለከት እንችላለን። አሰልጣኙ ነው ስፒሪቶ ሳንቶ እንግዲህ ያልተገመተ ዝውውር ነው ወደ ቶተናም ሲመጡ ያሰልጣኝነት ኃላፊነቱ ሲረከቡ ያደረጉት። ቶተናም ተዳክሞ ልናየው እንችላለን የሚል የብዙዎቹ ግምት ነበር። በተለይ በክረምት የዝውውር መስኮት በሚገባው በዝውውር መስኮቱ አልተንቀሳቀሰም እና ምን አይነት ቡድን ልንመለከት እንችላለን የሚል የብዙዎች ጥያቄ ነበር። ግን ኑኖ ስፒሪቶ ሳንቶ ያን ያክል አልተቸገሩም። እስካሁን ድረስ በጅማሯቸው ቼልሲን በሚገባ የሚፈትናሉ ተብሎ ነው የሚጠበቀው። አሰልጣኝ ቶማስ ቱኸል የቼልሲ ኃላፊነትን ከተረከቡ በኋላ በጣም አስደናቂ ጊዜ ነው ያሳለፉ የሚገኙት። ከዚህ ጨዋታ አስቀድሞም በሰጡት ጋዜጣዊ መግለጫ ወደፊት ገና ቼልሲን ማንንም መቅጠም የማይፈልገው በጣም አስፈሪ ቡድን እንዲሆን እንፈልጋለን የሚል አስተያየታቸውን ሰጥተዋል። ዌስት ሃም ከማንቸስተር ዩናይትድ እሁድ 10 ሰዓት ላይ ይጫወታሉ። እነዚህም በጣም እንግዲህ ትልልቅ ሚዛን ካላቸው ጨዋታዎች መካከል አንደኛው ሊሆን እንደሚችል ነው የሚጠበቀው። ብራይተን ከሌስተር ሲቲ ሌላ እሁድ የሚደረግ ጨዋታ ነው። የብራይተንና የሌስተርም ጨዋታ በጣም አስደናቂ ጨዋታ እንደሚሆን ያለ ጥርጥር መናገር ይቻላል። በዚህ ሳምንት የሚደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች እነዚህ ናቸው። የጣሊያን ሴሪአን እንመልከት። የጣሊያን ሴሪአ በዚህ ሳምንት በጣም ትልቁን ጨዋታ እሁድ ነው የሚያስተናግደው። ዩቬንቱስን ከኤሲ ሚላን ያገናኛል። እሁድ ምሽት 3:45 ላይ ይጫወታሉ። ዩቬንቱስ በሊጉ በጣም ደካማ ጀማመር ነው ያደረገ የሚገኘው። ምናልባት እንግዲህ ከ2015-16 የውድድር አመት በኋላ ዩቬንቱስ በጣሊያን ሴሪአ 3 ተከታታይ ጨዋታዎችን ሳያሸንፍ ሲጀምር የመጀመሪያ ይመስለኛል። እና ማሴ ሚላኖ አሌግሪ አሁን በዩቬ የማሸነፊያ መንገዱ በተወሰነ መልኩ በተለይ በጣሊያን ሴሪአ ጠፍቶባቸዋል። በሳምንቱ መጨረሻ በቻምፒየንስ ሊግ አሸንፈዋል፣ 3-0 አሸንፈዋል። ጣፋጭ ድል ነው። አዎ፣ ግን የጣሊያን ሴሪአ የማሸነፊያ መንገድ በደንብ አላገኙትም እስካሁን ድረስ። ኤሲ ሚላን ደግሞ ተጽዕኖም ይኖራል። አሁን ሮናልዶ ከርስም አለው እንግዲህ እንደተመለከት ነው። ተጫዋቹ ከሄደ በኋላ ሳይኮሎጂካሊም በስነ ልቦና መንገድ ትንሽ የተጫዋቾቹ መውረድ ይኖራልና እንቅስቃሴያቸው ላይ የምትመለከተው ነገር ነውና እሱን ሰርቫይቭ ማድረግ የሚጠበቅባቸው ይመስለኛል። ምንም ጥያቄ የለውም። ግን በዩቬንቱስ ቤት የክርስቲያኖ ሮናልዶ መውጣት ለዩቬንቱስ አብዮት ይሆናል ተብሎ ነበር ሲጠበቅ የነበረው። ከተጫዋቾች እስከ አሰልጣኝ ድረስ የሮናልዶ መልቀቅ የሚፈልጉ ሰዎች ነበሩ በዩቬንቱስ ቤት እና ሮናልዶ ለቀቀ። ግን ለሌሎች ለተቀናቃኝ ክለቦቻቸው አንተ እንዳልከው በደንብ የሜንታሊቲ ለውጥ አምጥቷል። በተለይ አሁን ዩቬንቱስን የሚገጥም እያንዳንዱ ክለብ ሮናልዶ ባለበት ወቅት ሮናልዶ ሊያገባ እንደሚችል ትገምታለህ፣ አስቀድመህ ትፈራለህ እና ለሮናልዶ የሚመደበው የተጫዋች የተከላካይ ቁጥርም ጨምራል አይደለ? በአንድ ተከላካይ ሮናልዶ መከላከል አይቻልም። ስለዚህ በሁለት በሶስት ተከላካይ ነበር የሚከላከሉት እና ሌሎች ተጫዋቾች በዩቬንቱስ ቤት ነፃ ሆነው እንዲጫወቱ ያንን እድል ሰጥቶ ነበር ክርስቲያኖ ሮናልዶ። ምንም ጥያቄ የለውም። ግን ያንን የተመለከቱት አይመስለኝም የዩቬንቱስ ሰዎች እና ማሴ ሚላኖ አሌግሪ ከዩቬንቱስ ኃላፊነታቸው አስቀድመው የተነሱበት አንደኛው ምክንያት ከክርስቲያኖ ሮናልዶ ጋር በተያያዘ ነው። ሮናልዶ በክለቡ አይፈልጉትም እና ክርስቲያኖ ሮናልዶ የሚኖር ከሆነ ቻምፒዮንስ ሊግ ዋንጫን ከሱ ጋር ማሳካት ይጠበቅባቸዋል። እናሳቸው ደግሞ እንደዚህ አይነቱን ኃላፊነት በአንድ ተጫዋች ላይ የተንጠለጠለ ኃላፊነት አይፈልጉትም እና በዚያም ምክንያቱን ኃላፊነታቸውን ለቀው የነበሩት አሁን በድጋሚ ወደ ዩቬንቱስ ከመጡ በኋላ በመጀመሪያዎቹ ጨዋታዎች ላይ ያንን ማድረግም ከብዷቸው ተመልክተናቸዋል። ግን አሁን እሱም ከለቀቀ በኋላ ቢሆን ደግሞ በዩቬንቱስ ድል የለም። አንድ ነጥብ ብቻ ነው እስካሁን ድረስ ያስመዘገበው። ኤሲ ሚላን በተቃራኒው በሊጉ እስካሁን ያደረጋቸውን 3 ጨዋታዎች በሙሉ አሸንፏል እና 9 ነጥቦች ይዞ በግብ ክፍያ በሚበልጠው ሮማ ብቻ ተበልጦ በሊጉ ሁለተኛ ደረጃ ላይ ነው የሚገኘው። ስለዚህ እንደዚህ አይነቱን ጠንካራ ክለብ ነው ዛሬ ዩቬንቱስ የሚገጥመው። ፌዴሪኮ ኬዛ ከጉዳት ይመለሳል ተብሎ ዛሬ ይጠበቃል። ምናልባት እንግዲህ መልካሙ ነገር በዩቬንቱስ በኩል ካለ ይሄኛው ነው የሚሆነው። ፌዴሪኮ ቤርናንዴስኪ ጉዳት ላይ ያለ ተጫዋች ነው፣ ስለዚህ ዛሬ አይሰለፍም። በኤሲ ሚላን በኩል በሳምንቱ መጨረሻ ላዚዮ ላይ ግብ አስቆጥሮ የነበረው ዝላታን ኢብራሂሞቪች በጉዳት ምክንያት ከዚህ ጨዋታ ውጪ ነው እና ምናልባት ዝላታን ቢኖር ኖሮ የጨዋታው መልክ የተለየ ይሆን ነበር አይደለ? ነውጠኛ ነው እና እያንዳንዱ እንቅስቃሴዎቹ ደግሞ ለመመልከት የሚጋብዙ ናቸው። ዝላታን ለሁሉም ዛሬ እንደማይኖር ማረጋገጫ ተሰጥቷል። ኢንተር ሚላን ከቦሎኛ ዛሬ ይጫወታሉ ምሽት 1 ሰዓት ላይ። ከዚያ ውጪ አዲስ አራዳጊው ሳለርኒታና ከአታላንታ ምሽት 3:45 ላይ ይጫወታሉ። ጄኖዋ ከፊዮረንቲና ዛሬ በጣሊያን ሴሪያ የሚደረጉ ጨዋታዎች ናቸው። እሁድ ቬሮና ከመሪው ሮማ ጋር ይጫወታል። ላዚዮ ከካሊያሪ በጣሊያን ሴሪያ በዚህ ሳምንት የሚደረጉ መርሃ ግብሮች ናቸው።
በስፔን ላ ሊጋ ጨዋታዎች ይደረጋሉ። ከዛሬ ጀምሮ የአምስተኛ ሳምንት ጨዋታዎች ናቸው የሚደረጉት። አትሌቲኮ ማድሪድ ከአትሌቲክ ቢልባኦ የሚያደርጉት ጨዋታ ዛሬ ይጠበቃል። አትሌቲኮ ዛሬ ጨዋታውን የሚያሸንፍ ከሆነ በ13 ነጥብ የሊጉ መሪ የሚሆንበት እድል አለው። ስለዚህ እሱን ለመጠቀም ነው ወደ ሜዳ የሚገባው። ዘንድሮ ግን የተዳከመ አትሌቲኮ ነው ከባለፈው አመት በተለይ እየተመለከትን የምንገኘው። ኮሪያ ላይ የተንጠለጠለ ቡድን የሚመስላል። እስካሁን ድረስ በተለያ ሁለት ጨዋታዎችን ሲያሸንፍ በኮሪያ ግቦች ነው ያሸነፈው እና ይሄ ተጫዋች በዘንድሮ የአትሌቲኮ ጉዞ ውስጥ በጣም አስደናቂው ተጫዋች ነው። ግን ደግሞ እንደ ቡድን በአንድ ተጫዋች ላይ ብቻ መንጠላጠል ለክለብ በጣም ብዙዎቹ የሚፈሩት ነው እና ዋጋም ያስከፍላል። እሱ ጥሩ ባልሆነባቸው ጨዋታዎች ላይ ግብ አያስቆጥርም። በቻምፒዮንስ ሊጉ ከፖርቶ ጋር ተመልክተናል። ኮሪያ ጥሩ አልነበረም። ስለዚህ አትሌቲኮ ግብ አላስቆጠረም። ዘንድሮ ግሪዝማንን በድጋሚ አስፈርሟል እና በላሊጋ የመጀመሪያ ጨዋታውን እንግዲህ በምን አይነት መልኩ ያደርጋል የሚለው ይጠበቃል በዚህ ሳምንት። ከዚያ ውጪ እሁድ የሚደረጉ ጨዋታዎች አሉ። ቫሌንሺያ ከሪያል ማድሪድ ምሽት 4 ሰዓት ላይ ይጫወታሉ። ሪያል ማድሪድ የሊጉ መሪ ነው። ካርሎ አንቼሎቲ ወደ ሪያል ማድሪድ ከተመለሱ በኋላ በጣም ድንቅ ቡድን ሰርተው እያስመለከቱ ይገኛሉ። ያልተጠበቀ ማድሪድን ነው እያየን ያለ ነው። ቤንዜማ አስገራሚ ግስጋሴ ላይ ነው። በጣም ድንቅ ግስጋሴ ነው እያደረገ የሚገኘው። ማዮርካ ከቪያሪያል፣ ሪያል ሶሲዳድ ከሴቪያ እሁድ የሚደረጉ ጨዋታዎች ናቸው። ሪያል ቤቲስ ከኤስፓኞል በስፔን ላሊጋ በዚህ ሳምንት የሚደረጉ ጨዋታዎች ናቸው። በሌሎች ሊጎች ጨዋታዎች ይደረጋሉ። እነሱን ለመጠቆም ያክል በፈረንሳይ ሊግ አን ዛሬ ሎንስ ከሊል የሚያደርጉት ጨዋታ ይጠበቃል። ከዚያ ውጪ ሴንት ኢቲየን ከቦርዶ በፈረንሳይ ሊግ አንድ ዛሬ ከሚደረጉ ጨዋታዎች መካከል የሚጠበቀው ነው። ኒስ ከሞናኮ በዚህ ሳምንት እሁድ የሚደረግ ጨዋታ ነው። ከዚያ ውጪ ኦንዤ ከኖንት ይጫወታሉ። የሊጉ ትልቁ ክለብ ፓሪስ ሰን ዠርማ ከሊዮን ጋር በጣም ትልቁን የሊጉ ምናልባትም ከባዱ መርሃ ግብር የሚያከናውነው እሁድ ነው እና ይሄኛው ጨዋታ ይጠበቃል። ከዚያ ውጪ በዚህ ሳምንት ሌላ የሚደረገው ጨዋታ ማርሴን ከሬን የሚያገናኘው ጨዋታ በፈረንሳይ ሊጋ አንድ ትልቁ መርሃ ግብር ነው። በጀርመን ቡንደስ ሊጋም በዚህ ሳምንት ጨዋታዎች ይከናወናሉ። እንግዲህ ትልልቆቹ ክለቦች በጀርመን ቡንደስ ሊጋ በሊጉ ጅማሬ በድል ነው የጀመሩት እና ቦሩሲያ ሞንቼ ግላድባህ ዛሬ ጨዋታውን ያከናውናል ከኦግስበርግ ጋር ከሜዳ ውጪ። ከዚያ ውጪ ባየር ሚኒክ ከባቾም ጋር ነው የሚያከናውነው። ባቾም አዲስ አዳጊ ክለብ እንደሆነ ይታወቃል። ባየር ሊቨርኩሰን ከስቱትጋርት እሁድ የሚደረግ ጨዋታ ነው። ቦርሲያ ዶርትመንድ ከኡኒየን በርሊንም በዚህ ሳምንት በቡንደስሊጋ እሁድ ይጫወታሉ። ወልፍስበርግ ከአይንትራክት ፍራንክፈርት እሁድ ሌላ የሚደረግ ጨዋታ ነው። አንድ አጭር መረጃ እናንሳና እናጠናቅ። ፖል ፖግባን የተመለከተ ጉዳይ የተጫዋቹ ወኪል ሚኖራ ይወላ ወደ ዩቬንቱስ መመለስ ይፈልጋል ፖግባ የሚል አስተያየት ሰጥቷል። ቱሪንን ይወዳል እና ወደ ዩቬንቱስ ተፈልሶ መጫወት ይፈልጋል የሚል አስተያየቱን ሰጥቷል። ነገር ግን የሚሆነው በዩቬንቱስ ፍላጎት ላይ የተመሰረተ ነው። አሁንም እምነቴ ግን ፖግባ በማንቸስተር ዩናይትድ ውሉን እንደሚያድስ ነው የሚል አስተያየቱን ሰጥቷል።